አስገራሚውን የባጃጅ ዋጋ ልንገራችሁ። እጅግ በጣም አስገራሚ በሆነ መልኩ የባጃጅ ዋጋ በአንድ ጊዜ በጣም ተተኩሷል። ማለትም የባጃጅ ዋጋ እጅግ በጣም በተጋነነ መልኩ ከፍተኛ የሆነ ጭማሪን አመላክቷል። በአሁን ሰዓት ላይ ባጃጅ ስንት እየተሸጠ ነው? ባለፈውስ ወይም ከሶስትና ከአራት ቀን በፊት ባጃጅ ስንት ነበር እየተሸጠ የሚገኘው የሚሉትን ዝርዝር መረጃዎችና እንዲሁም በተጨማሪ ባጃጅ ከመግዛታችን በፊት ማድረግ ያለብንን ጥንቃቄ ብሎም ከገዛን በኋላ ምን አይነት ጥንቃቄዎችን ብናደርግ ነው ባጃጅ ላይ ውጤታማ ወይም ስኬታማ የምንሆነው የሚለውን ዝርዝር መረጃ የማስደምጣችሁ ይሆናል። ፕሮግራሙን ስትከታተሉ ላይክ አድርጉት፣ እንዲሁም አብሮነት ቲዩብን እጅግ ጠቃሚና እጅግ ጠቋሚ የሆኑ ምርጥ ቪዲዮዎች የሚለቀቁበት ቻናል ነውና ሰብስክራይብ እያደረጋችሁ መቀላቀላችሁን እንዳትረሱ እያልን ወደ ፕሮግራማችን እናመራለን። ከዚህ በፊት እንግዲህ ደጋግሜ ለማቅረብ ሞክሬያለሁኝ፣ የባጃጅ ዋጋ በጣም ቀነሰ እያልኩ ከጊዜ ወደ ጊዜ የባጃጅን ዋጋ እየተከታተልኩ ለናንተ ሳቀርብ ለናንተ ሳደርስ ቆይቻለሁ። ይሁንና እንዳይጨምርባችሁ ፈጠን ብላችሁ ግዙ እያልኩኝ ምክሬንም አጋርቻለሁ። የዛም ምስካሪ ይሁን ዘንድ ያለፉትን ቪዲዮዎች ወደኋላ መለስ መለስ እያደረጋችሁ ብትመለከቷቸው የባጃጅ ዋጋ በጣም ቀንሷል፣ ከመጨመሩ በፊት ቀድማችሁ ግዙ የሚሉ ተደጋጋሚ መረጃዎችን ታገኛላችሁና ለምስካሬነት ያክል እነዛን ቪዲዮዎች ጋበዝኳችሁ። እየገባችሁ ተመልከቱ፣ ቻናሉንም አበረታቱ። እንደሚታወቀው እንግዲህ መግቢያው ላይ እንደነገርኳችሁ የባጃጅ ዋጋ በአንድ ጊዜ ባልታመነ መልኩ በማይታመንና በማይመስል መልኩ የባጃጅ ጭማሪ አድርጓል፣ ዋጋ ላይ ማለት ነው። ይሁንና እንግዲህ ከዚህ በፊት ሲሸጥ የነበረበትን ዋጋ አስደምጣችኋለሁ። የባጃጅ ዋጋ ከዚህ በፊት እንግዲህ እንደሚታወቀው እስከ 400 ሺህ ብር የደረሰ የነበረ ሲሆን ማለትም በጣም እጥረት ተፈጥሮ በጣም ጨምሮ የነበረ ሲሆን በተለያዩ ጊዜያት ግን እየቀነሰ ከ390 ወደ 370 ከ370 ወደ 350 ከ350 ወደ 340 ከ340 ወደ 330 እንዲሁም ወደ 320 ወደ 310 ቀንሶ 310 ሺህ ላይ በጣም ቆየት ብሎ ነበር። ነገር ግን መልሶ ወደ 320 ሺህ ጭማሪ አድርጎ የነበረ ሲሆን በአሁን ሰዓት ላይ ማለትም ደግሞ በቅርብ ጊዜ ውስጥ ወደ 300 ሺህ ብር ገብቶ የነበረ ሲሆን እንዲሁም በጣም በሰበር መረጃ አያይዤ ቀነሰ፣ ፈጠን ብላችሁ ግዙ እያልኩኝ ከ300 ሺህ ብር ወደ 305 እና ወደ 320 ሺህ ብር ቀይሮ ነበር። መልሶ ክርብት አለና ወደ 305000 ገብቶ ለብዙ ወራት 305000 ሲሸጥ ቆይቶ ቀነስ አድርጎ ወደ 303000 ገብቶ የነበረ ሲሆን አሁን በቅርብ ቀን ወደ 304000 ከፍ አለና በአንድ ጊዜ ወደ 312000 አደገ። ይህንን መረጃ ከአራትና ከአምስት ቀን በፊት በቪዲዮ መልክ አስደምጫችኋለሁ። 312000 ገባ፣ እየጨመረ ነው። በጣም ከመጨመሩ በፊት ቀድማችሁ ግዙ የሚል መረጃ አካፍያችሁ ነበር። ይሁንና ያልኩት አልቀረም። በአሁን ሰዓት ላይ የባጃጅ ዋጋ ከ340 ሺህ ብር እስከ 350 ሺህ ብር ብቻ እየተሸጠ ይገኛል። ልብ በሉ በአንድ ጊዜ ነው ከ305000 ሳምንት ባልሞላ ጊዜ ውስጥ ወደ 350000 ብር ያደገው። የባጃጅ እጥረት በትልቁ አጋጥሟል ኢትዮጵያ ላይ። ይህ እጥረት እስካልተፈታ ድረስ የባጃጅ ዋጋ ይቀንሳል የሚል ነገር አይታሰብም። ይሁንና የባጃጅ ዋጋ ከጨመረም ጨመረ ብለን እናጋራችኋለን፣ ከቀነሰም ደግሞ እንደተለመደው ቀነሰ ብለን የምናስደምጣችሁ ይሆናል። ከእናንተ የሚጠበቀው አብሮነት ቲዩብን ሰብስክራይብ አድርጋችሁ የደውል ምልክቷን በመጫን ሁልጊዜም ቪዲዮ ሲደርሳችሁ ላይክ እያደረጋችሁ እንዲሁም ሼር በማድረግ ለተለያዩ እህት ወንድሞቻችን ይህ ጠቃሚ የሆነ መረጃ ይደርሳቸው ዘንድ እንድታጋሩልን እየጠየቅን ወደሚቀጥለው ፕሮግራማችን እናመራለን። ቀጣዩ ፕሮግራማችን የቅድመ ጥንቃቄና እንዲሁም ደግሞ ባጃጁን ከገዛ ነው በኋላ ማድረግ ያለብን ክትትልና ቁጥጥር ሙሉ ዝርዝር መረጃውን አስፍሬላችኋለሁ። ፕሮግራሙን እስከ መጨረሻው ላይክ እያደረጋችሁ ተከታተሉት። መለከት አሁን በቀጥታ ወደ ቅድመ ጥንቃቄዎች እንገባለን። ባጃጅ ብዙ ሰዎች ትገዛላችሁ፣ ነገር ግን አንዳንዶቻችሁ ብቻ ናችሁ ውጤታማ የምትሆኑበት። የዛ ሚስጥር ምንድን ነው? ሚስጥሩን አሁን እንመለከታለን። እኔ የምነግራችሁን ቅድመ ጥንቃቄ ብቻ ማወቃችሁ ለእናንተ በቂ ነው።
አው ባጃጅ ከገዛችሁ በኋላ ሙሉ ለሙሉ ወደ ስራ ተገባላችሁ የተወሰነ ቀን ከሰራችሁበት በኋላ የፋብሪካውን ዘይት ወዲያው መቀየር ይኖርባችኋል። በሱቅ ላይ በሚገዛው ዘይት መቀየር ይጠበቅባችኋል በፍጥነት ማለት ነው። አንዱ እሱኛው ነው። ሁለተኛው ጥንቃቄ የምታደርጉት ነገር ደግሞ በቀጥታ የተወሰነ ጊዜ ከሰራ በኋላ 2 ወር 3 ወር ሰርቶበት እግር ሰርቪስ መደረግ አለበት። ይህም እንግዲህ ከጥንቃቄዎች ከቅርመ ጥንቃቄዎች ውስጥ አንዱ ነው። ሌላኛው ደግሞ እንግዲህ ባጃጁ 4 ወርም 5 ወርም 6 ወርም ሊሰራ ይችላል ወይንም ደግሞ ከ2 ወርም በኋላ ሊሆን ይችላል። ሙሉ ለሙሉ ቦዲው መውረድ አለበት። ያ ቦዲ ከወረደ በኋላ ሼራ ወይም ቺንጋ መግባት አለበት። ቻንሲው መካከል ላይ ወይንም ደግሞ ቦዲውና ቦዲውን የሚያጋጭልን የሚያገናኝልን አካል ላይ የሚገባ በፋብሪካ ደረጃ አብሮት የሚመጣው ሼራ ወይም ቺንጋ ብዙም የሚረባ ስላልሆነ አዲስ የናንተ የራሳችሁን ቺንጋ ታስገቡለታላችሁ። እሱን እንግዲህ ላታውቁት ትችላላችሁ። አሁን ቺንጋ ምናምን በመላችሁ ጊዜ ላታውቁት ትችላላችሁ። በጋራጅ ለሂዳችሁ ስትጠይቁ ራሳቸው ባለጋራጆቹ የሚነግሯችሁ ይሆናል። ግዙ ያሏችሁን ገዝታችሁ አምጥታችሁ ትሰጣችኋላችሁ። እነሱ ደግሞ ጽድት አድርገው የሚሰሩላችሁ ይሆናል። ባይዘዌ ባለሙያ ስታሰሩ ማንኛውም ሰው ጋር ባታሰሩ መልካም ነው። እንግዲህ እውቀት ያለው የተሻለ የሚባለውን በተለምዶ እንግዲህ ብዙ ባጃጆችን ሰርቶ የሚያውቅ ባለሙያ ቢሆን ይመረጣል። ምክንያቱም አንድ ነገር ከጎደለ በሚያስተካክለው ሰዓት ላይ ባጃጁን ሙሉ ለሙሉ ያንን የተጓደለበትን ቦታ ዳሜጅ ሊያደርገው ይችላል እና እዚህ ላይ ትልቅ ጥንቃቄ እንድታደርጉ ምክሬ ነው። በዛ ላይ ዘይት፣ ትልቁ ጥንቃቄ ዘይት ላይ ነው። እንደሚታወቀው የባጃጁ ዋናው አካል ሞተሩ ነው። ሞተሩ ከተበላሸ ሌላው ቦዲ ቆርቆሮ ብቻ ነው። ስለዚህ ትልቁ ጥንቃቄ ዘይት ላይ ነው። ዘይታችሁን በየጊዜው ቼክ ማድረግ ይኖርባችኋል። ጎደለ ወይስ አልጎደለም እያላችሁ ቼክ ማድረግ አለባችሁ። ከዛም ውጭ ደግሞ በየ15 ቀኑ ዘይት መቀየር አለበት። ይህም በከተማ ውስጥ የሚነዳ ባጃጅ ከሆነ በየ15 ቀኑ ትቀይሩለታላችሁ። ገጠራማ ቦታ ላይ ግን የምትነዱ ሰዎች ከ10 እስከ 12 ቀን ባለው ውስጥ ሙሉ ለሙሉ ዘይቱ መቀየር ይኖርበታል። አለበለዛ ባጃጁን ለየት ያለ ጉዳት ሊያስከትልበት ይችላል። ምክንያቱም ፋሻ፣ ፒስተን እና የተለያየ ሞተር መንከስ ምናምን የሚባሉ ብልሽቶች ሊያጋጥሙት ይችላሉ። ሁላችሁም በምትችሉት አቅም ይህንን ነገር ጥንቃቄ አድርጉ። ሌላውና ዋነኛው ነገር ደግሞ ድብራትሩ በየ3 ቀኑ ወይም በየቀኑ ወይም በየ2 ቀኑ መመታት ይኖርበታል። ምክንያቱም በየቀኑ የሚቦለው አቧራ ድብራተራችንን ሊዘጋብን ይችላል። ድብራተር ዘጋ ማለት ደግሞ የሰው ልጅ የመተንፈሻ አካሉ እንደተዘጋ ነው የሚቆጠረው እና ያ የድብራተር ቦታ መዘጋት የለበትም። ያንንም ማስመታት ይኖርባቸዋል፣ በንፋስ በጎሚስታ ማለት ነው። በየጊዜው ንፋስ ስታስመቱት አቧራውንም ሆነ የተለያዩ ሌላ ቆሻሻዎችን ያስወግድልናል። እንግዲህ በዚህ መልኩ እያደረጋችሁ ስራችሁን ማከናወን ትችላላችሁ። እነዚህን ጥንቃቄ ካደረጋችሁ አንደኛ ከውጭ ትገላገላላችሁ፣ በየጊዜው ከብልሽት ነጻ